ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎችን አልፋለን። የአማራ ፋኖ በይፋት ለአምስተኛ ጊዜ ልዩ ኮማንዶዎችን አስመርቋል። በሸዋ የሚገኘው የአማራ ፋኖ በይፋት ለረጅም ጊዜ ያሰለጠናቸውን በርካታ ኮማንዶ ፋኖዎችን በራሳ ቀጠና በድምቀት ማስመረቁ ተነግሯል። በምረቃ ስነ ስርዓቱ ላይም አስደናቂ የኮማንዶ ትርኢቶችን አሳይተዋል። ተመራቂ ኮማንዶ ፋኖዎች በራሳቸው ፈጠራ የተለያዩ የጦር መሳሪያዎችን ለመስራት እያደረጉ ትን ሙከራም ለታዳሚያን ማሳየታቸው ተረጋግጧል። ፋኖዎቹ ያለባቸውን የትጥቅ ችግር ለመቅረፍ በአካባቢው በቀላሉ ከሚገኙ ጠንካራ ብረቶችና ሌሎች መሰል ቁሳቁሶች በመጠቀም የተለያዩ የጦር መሳሪያዎችን ለመስራት እያደረጉ ያለው ሙከራም በተሳካ መልኩ እየተከናወነ መሆኑንም በተግባር አሳይተዋል። ከዚህ ጋር በተያያዘ የአማራ ህልውናን ለማስጠበቅ የማይሞክሩት ጉዳይ እንደማይኖርም ገልጸዋል። የኢትዮጵያ አንድነት መሐንዲሱ ንጉስ ነገስት አጼ ቴዎድሮስ በዘመናቸው በገጠማቸው የጦር መሳሪያ እጥረት ጀግንነታቸውንም ሳይገድቡ ከነፍስ ወከፍ መሳሪያ በዘለለ በራሳቸው ጥበብ ሴባስቶፖል መድፍን መስራታቸው ይታወሳል። አንዳችም የባህር ላይ መዋጊያ መሳሪያ ሳይኖራቸው በራሳቸው ልዩ የጦር ጀልባ የውሃ ላይ ውጊያዎችን ማድረጋቸውም የታሪክ ሀቅ መሆኑ ይታወቃል። በሌላ በኩል በአማራ ህዝብ ላይ እየተፈጸመ ያለውን አፈና አስመልክቶ የተጠየቁት አርበኛ መሳፍን ተስፎም ለሽብርተኞች እጅ አንሰጥም ብለዋል። ጨምረውም ለወያኔ የተሳበው ምላጭ ለብልጽግናም ይደገማል ሲሉ አክለው ገልጸዋል። በእኔ የሚመራውን የጎንደር ፋኖ ትጥቅ ለማስፈታት መታቀዱን ሰምቻለሁ ያሉት አርበኛ መሳፍን ተስፎም ለመንግስት ግልጽ ማስጠንቀቂያ ሰጥተዋል። በአጠቃላይ ከሰሞኑ በወጣው የብልጽግና ሰነድ መሰረት ፋኖ እንዳደረጃጀት አማራ እንደ ህዝብ እንዲዋረድ የሚያደርግ ትጥቅ የማስፈታት ዘመቻ እንደተጀመረ ያሳያል። በዚህም በሻለቃ አሰግድ መኮንን የሚመራው የሸዋ ፋኖ፣ በዘመነ ካሴ የሚመራው የጎጃም ፋኖ እንዲሁም በአርበኛ መሳፍን ተስፎ የሚመራው የጎንደር ፋኖና በጀኔራል ሐሰን ኪረሙ የሚመራው የወሎ ፋኖ ትጥቅ ፈቶ እንዲበተንና እንዲታሰር በብልጽግና የሽብር ቡድን ሰነድ ተካቷል። በሌላ በኩል መነሻቸውን ሻሸመኔ ያደረጉ አራት ግለሰቦች ኮሮላ መኪና በመጠቀም መዳረሻቸውን ደብረ ብርሃን ላይ አለም ገነት ሆቴል በማድረግ የሆዴድ የሽብር ዓላማን ለማሳካት ሲንቀሳቀሱ በሸዋ ፋኖ አባላት ክትትል በቁጥጥር ስር መዋላቸው ተረጋግጧል። አሸባሪዎች በተያዙበት ሰዓትም ለሽብር ተግባር የሚያገለግሏቸውን ብዛት ያላቸው በተለያየ ስም የተመዘገቡም የመታወቂያ ካርዶች፣ ሁለት ከፍተኛ መጠን ያላቸው ተቀጣጣይ ፈንጂ፣ የ925,000 የቡና ባንክ ቼክ እንዲሁም 925,000 ብር ንግድ ባንክ በትናንትናው ዕለት ትራንስፈር የተደረገ በሸዋ ፋኖ እልህ አስጨራሽ ክትትል አለም ገነት ሆቴል አድረው ምንም ጉዳት ሲያደርሱ በሸዋ ፋኖ አባላት ተይዘዋል። በአጠቃላይ ኦህዴድ እነዚህንና መሰል ሰዎችን በማሰማራት ክልሉን የሽብር ቀጠና ለማድረግ እየሰራ በመሆኑም ህብረተሰቡ ጥንቃቄ እንዲያደርግ በርካቶች እየተናገሩ ይገኛል። በሌላ መረጃ የአማራ ብሔራዊ ንቅናቄ አብን የጎንደር ማስተባበሪያ ጽህፈት ቤት አስተባባሪ አቶ አባይ ረዳ ታፍኗል። በትናንትናው ዕለት ማለትም ግንቦት 15 2014 ዓ.ም ረፋዱ ላይ ለውይይት እንፈልጋለን ብለው በእጁ ስልክ ደውለው የጠሩት የመንግስት አካላት የጎንደር ከተማን የአማራ ብሔራዊ ንቅናቄ የአብንን ማስተባበሪያ ጽህፈት ቤት አስተባባሪ አቶ አባይ ረዳን በሄደበት አፍነውታል። የጎንደር ከተማ የአብን ማስተባበሪያ ጽህፈት ቤት ሰብሳቢ አቶ አባይ ረዳ የፓርቲውን ተልእኮና የማህበረሰቡን አደራ በመቀበል ግዴታውን
እየተወጣ ላለፉት ሁለት ዓመታት ማስተባበሪያ ጽፈት ቤቱን በኃላፊነት በመራበት ሰዓት እስከታሰረበት ጊዜ ከገዢው ብልጽግና ፓርቲ አመራሮች የሚሆን ከሌሎች የፓርቲ አካላትና ባለድርሻ ኃይሎች ጋርም በመተባበርና በመቀናጀት የሚሰራ እንደመሆኑ መጠን በትናንትናው ዕለትም ለሕዝባችን ሰላምና ደህንነት የጋራ ተልዕኮ ወስደን እንድንሰራ ተፈላጊ ይሆናል በሚል ቅን ሀሳብ የደወሉለትን አካላት አክብሮ ቢሄድም አፋኝ ሆኖ በመጠበቅ እንዲታሰር አድርገውታል። የክልሉ መንግስት በዚህ መልኩ የሚወስደው እርምጃ የህግ ማስከበር ነው ይበል እንጂ ነገሩ ከዚህ አለፍ ያለ እንደሆነ በግልጽ እያሳየ ይገኛል። የከተማው ማስተባበሪያ ጽህፈት ቤት አስተባባሪ ያብና አመራር ከመሆኑና ህዝባችን ከመታገሉ ውጪ የትኛውም የወንጀለኛ የሚሆን የታጣቂ ኃይል ሚና እንደሌለው በሚገባ እየታወቀ የታፈነበት መንገድ የሚነግረን ይህንኑ መንግስታዊ አፈናና ውንብድና እንዲሁም ሽብር እንጂ ከህግ ማስከበር ጋር የማይገናኝ መሆኑን ነው ሲሉ ምንጫችን ገልጸውልናል። ስለሆነም በህግ ማስከበር ሰበብ ለህዝባችን ሁለንተናዊ ጥቅም እየታገሉ ባሉ ህጋዊ የፓርቲያችን አመራሮችና አባላት ላይ የሚደረገው ወከባና አፈናም በየትኛውም መመዘኛ ህጋዊ የሚሆን ሞራላዊ ባለመሆኑ ኃይል ሊባል ይገባል ሲል የጎንደር ያብን ማስተባበሪያ ጽህፈት ቤት ይፋ አድርጓል። በሌላ በኩል የጋምቤላ በርካታ ክፍል በኦነግ ሸኔ እጅ መውደቁ ተረጋግጧል። የፌዴራል መንግስት ህግ እናስከብራለን በማለት በአማራ ክልል ላይ ወረራ እየፈጸመ ቢሆንም በሌላ በኩል ግን በርካታ የጋምቤላ ክፍል በኦነግ ሸኔ እጅ መውደቁ ተረጋግጧል። የክልሉ መንግስት እንዳመነው ኦነግ ሸኔ የባህል ሀብቶችን እርሻ ወርሶ ይዟል። ከዚህ በተጨማሪም ሀብትና ንብረታቸውን የዘረፈ ቢሆንም በተቃራኒው ደግሞ ልማት ባንክ ባለ ሀብቶችን የተበደራችሁትን መልሱ እያለ መሆኑ ታውቋል። ሆኖም ሀብታቸው በአሸባሪ እጅ እንዳይወድቅ ጥበቃ ማድረግ የነበረበት መንግስት የነበረ ቢሆንም መንግስት ግዴታውን ሳይወጣ ቀርቶም ባንኮች ኦነግ የወረሰውን ሀብት መልሳችሁ አምጡ ይሏቸው ተያይዘዋል። በአሁኑ ሰዓት ጋምቤላ ላይ በኦነግ ሸኔ እጅ የወደቀውን መሬት የሚያርሱት አሸባሪው ኦነግ ሸኔና ትህነግን የሚያግዙ ባለሀብቶች እንደሆኑም ተመላክቷል። በመጨረሻም አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል ማስተዋወቋ እየተነገረ ነው። በእስያ ጉብኝት ላይ ያሉት የአሜሪካው ፕሬዚዳንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል ተናግረዋል። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነም እኛም መጠቀማችን አይቀርም ብለዋል። እንዲህ አይነቱ ሁኔታም ብዛም ሊሆን የሚችል አይደለም ያሉት ፕሬዚዳንቱም የሚሆን ከሆነ ግን ኃይል እንደሚጠቀሙ ገልጸዋል። ይህ ማለት ግን የፖሊሲ ወይም የአቋም ለውጥ እንዳልሆነ አንስተዋል። ታይዋን የዩክሬንን ጦርነትን ተከትሎ በቻይና ልትወረር ይችላለው የሚል ስጋት ላይ ወድቃለች እየተባለም ይገኛል። ከዚህ በተጨማሪም በተጠንቀቅ ላይ እንደምትገኝ ደጋግማ መግለጿ ተመላክቷል። ይህ ጉዳይ ጃፓንን ጭምር እያሰጋ ነውም ተብሎለታል። በደቡባዊ ቻይና በሚገኙ ውሃ ማዕከላት ጉዳይ ከቻይና ጋር የምትወዛገበው ጃፓን አጻፋዊ ምላሾች ለመስጠት በሚያስችል መልኩ ጦሯን እንደምታጠናክር ማስተዋወቋም እየተነገረ ነው። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎችን እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ደስ እያለን በዚሁ አበቃን።